በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ያያሉ የልዑል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች እንኳን ለቅዱስ ሩፋኤል ለሊቀ መላእክት ወርሃዊ መታሰቢያ ክብረ በዓል እንዲሁም ለሌሎች ቅዱሳን ሰማዕታት፣ ደናግል፣ መነኮሳት በዓል በሰላም አደረሳችሁ። ዝክር ሚዲያችንን ሰብስክራይብ፣ ላይክ እንዲሁም ሼር በማድረግ አገልግሎታችን እንድታበረታቱ ስንል በልዑል እግዚአብሔር ስም በትህትና ቃል እናሳስባለን። ሩፋኤል ሆይ በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም ላለው አስቀድሞ ከነፋስና ከእሳት ለተቀነባበሩ የተፈጥሮ ባሕርይም ሰላም ላለው ሩፋኤል ሆይ የሦስቱ ነገደ መላእክት አለቃ ከመሆን በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ሥልጣን ተሰጥቶአልና። ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራር ሰላም ላለው ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመ ደጋግማ አሳድርብኝ፣ እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልኝ። ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ስርተ ርዕስ ሰላም ላለው ለስነ መልክ ርዕስ ሆኖ ለተፈጠረ ራስም ሰላም ላለው ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ፍጹም ብርሃን ይሰጠዋል። ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ገጽታ ሰላም ላለው የፊትህ ውበቱ ተመሳሳይ ሆኖ ለሚታይ ቀራንብትም ሰላም ላለው ሩፋኤል ሆይ የነፍሴን ጠላት በረድኤት ታስተካክለው ዘንድ በጥፋትም ጎጆም ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትን አታቋርጥብኝ። ሩፋኤል ሆይ አስደሳች ለሆኑ ዓይኖች ሰላም ላለው ልመናህን ለሚሰሙ የችግረኛ ጥሪ የሚቀበሉ ጆሮችም ሰላም ላለው ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆኑ ሁሉ አቤቱ በየጊዜው የኃጢአቴን ሾህ አቃጥለ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሩፋኤል ሆይ ኅብራቸው እሳት ነበልባል ለሆኑ ጉንጮች ሰላም ላለው የይቅርታ ሽቶ መዓዛ መሳክው ለሆኑ አፍንጮችም ሰላም ላለው ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ሩፋኤል ሆይ የፈጣሪን ምስጋና ለማያቋርጡ ከናፍሮች ሰላም ላለው የቅድስት ሥላሴን ምስጢር በማድለቅ ለሚያመሰግን አፍም ሰላም ላለው ሩፋኤል ሆይ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወት ኅብስትን ለእኔ ለአገልጋይ ሁልጊዜ መግበኝ። ሩፋኤል ሆይ አስደናቂና ግሩማን ለሚሆኑ መልአካዊ ጥርሶች ሰላም ላለው ያማረ የመለኮት ሥራ ለሚሆን አንደበትም ሰላም ላለው ሩፋኤል ሆይ ተፈጥሮ ሥጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ ባንተ በኃይል በጣትሼ እጥለው ዘንድ ኃይልን አሳድርብኝ። አቤቱ አጽናኝ። ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም ላለው የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም ላለው ሩፋኤል ሆይ
እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነና አቤቱና። ሩፋኤል ሆይ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም ላለው በትከሻህ የከተማ ጫፍ ላይ ለታነጸ አንገትም ሰላም ላለው። ሩፋኤል ሆይ ከትጉሃን መላእክት ወገን አንዱ አንተ እንደመሆን መጠን አቤቱ የትእዛዝ ቀስት ጠላቴን ይነድፈው ዘንድ የጋለ የአፍህን ፍላጻ ሁልጊዜ በጠላቴ ላይ ይነጣጠርበት። ሩፋኤል ሆይ ለማይናወጸው እሳታዊ ያለውን ትከሾች ሰላም ላለው አምሮ ተስተካክሎ በተቀመጠ ጀርባ ላይ ለተንሰራፈፉ ክንፎችም ሰላም ላለው። ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና ስለዚህም ከጽኑ ሃይማኖት ጋር በጎ ምግባርን ገንዘብ አድርግልኝ። በፍቅርም የተጠመድኩ ነኝና ሰፊ አእምሮ ዕውቀትን አሳድርብኝ። ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም ላለው የጥበብ መገኛ ለሚሆን እንግዳም ሰላም ላለው። ሩፋኤል ሆይ የረዳትነትን ሰይፍ ታጥቀ የታዳጊነትን ጋሻ መክተ ጠላቴ ዲያብሎስን ትበቀልልኝ ዘንድ በፍጹም ልመና እለምንሃለሁ፣ እማልድሃለሁ። ሩፋኤል ሆይ ለሚያቃጥል ነበልባላዊ ሕፅን ሰላም ላለው የመሬትና የውሃ የተፈጥሮ ባሕሪ ለሌላቸው እጆችም ሰላም ላለው። ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትን ቀብተህ አድነኝ። አቤቱ የሀብተ ረድኤትም ተሳታፊ አድርገኝ። ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም ላለው ለጸቡ ተባባሪ በመሆን ላልተለየ ወሮችም ሰላም ላለው። ሩፋኤል ሆይ አንተ ድልን የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህም የጦቢትን ዓይን በሰው ተመስለ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤት ቅባ መድኃኒት ፈጥነህ ቅባት። ሩፋኤል ሆይ ክቡር ለሚሆን መልአካዊ ክንድ ሰላም ላለው በከንቱ ለማይዘረጋ መዳፍም ሰላም ላለው። ሩፋኤል ሆይ የአምላክ ካህን ምስጢረ ቅዳሴ ቀዳሽ አንተ ነህ። ከመዋረዱ በፊት በተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላት ዲያብሎስን ድል በምነሳበት ገንዘብ ሁልጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። ሩፋኤል ሆይ የጦቢትን ዓይኖች ለፈወሱ ጣቶችም ሰላም ላለው ለመፈወሱ በመተባበር የአሳሙትን ለኳሉ ጥርሶችም ሰላም ላለው። ሩፋኤል ሆይ የኪሩቤል ወገን የምትሆን መልአካዊ ምስጢሬን የምትናገር ነህና የሕይወትን መልአክ እጅ ኢየሱስን ነቢዩ እንደዳሰሰ አቤቱ ጣቶች ዓይኖችን ይዳሱልኝ። ሩፋኤል ሆይ በመንታ ከናፍ ለተጌጡ ጎኖች ሰላም ላለው እንደ ሰብአዊ ፍጡር ምግብ ለማያሸው ረቂቅ ከርስም ሰላም ላለው። ሩፋኤል ሆይ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማይ መጉደል ታማኝነቷ ርግብ እንዳበሰረችው አንተም የይቅርታዬን የምሕረት ምስራች አብስረኝ። ሩፋኤል ሆይ ከሽንገላና ከነቀፋ ልዩ ለሆነ ልቡና ሰላም ላለው ሥጋዊ ደማዊ ነፍስ ሁሉ ለማዳን የሁል ጊዜ ሐሳቡ ለሆነ ሐሳብም ሰላም ላለው። ሩፋኤል ሆይ ፈጣን የሕይወትና የማዳን መልአክ ነህና ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ግን ለቀሲሱ ተገልጸለታልና። ሩፋኤል ሆይ ሁኔታው ለማይመረመር ውስጣዊ ገንዘብ ሰላም ላለው
ከነፋስና ከእሳትም ለተፈጠረ እንብርትም ሰላም ላለው። ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መሥዋዕት ሩፋኤል ሆይ ዙፋን ፊትን ክብር እንዳገኝ የኔም የምስጋናዬና የጸሎቴ ጤና መዓዛ በፈጣሪ ፊት ዋጋ ይኑረው። ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብህ ሰላም እላለሁ። በአንድነት ክብር ለሚታዩ ማቆያጽህ ሰላም እላለሁ። ሩፋኤል ሆይ በረከት ልቡናችንን ያተጋዋልና እስራኤል ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማኅበራችንን ትባርክልንና አንድነታችንን ታጸና ዘንድ ፈጥነ ወደኛ ና። ሩፋኤል ሆይ ለስግደት ላስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮችም ሰላም እላለሁ። በእሳት ሰረገላ የሚፋጠኑ እግሮችም ሰላም እላለሁ። ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት ሳራ በንጹሕ ጢሰ ዕጣን ከሚያስጨንቃት መከራ እንደ ዳነች አቤቱ የባለሟልነት ክብርን አሳየኝ። ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነ ተረከዝም ሰላም እላለሁ። ዳግመኛም ለእግር ጫማ ሰላም እላለሁ። ሩፋኤል ሆይ የእሳታውያን ነደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲህ እኔን አገልጋይን በዚያች ክፉ ብድራት በሚከፈልባት ዕለት ፈጽሞ እርዳኝ። ሩፋኤል ሆይ እሳታውያን ለሆኑ ጣቶቼና ከጣት ጥፍሮችም አንዲቱስ እንኳን ሳልለይ ሰላም እላለሁ። ሩፋኤል ሆይ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? ሩፋኤል ሆይ በመጠነ መልአክ ለሆነ ቁመና ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልክ ሰላም እላለሁ። ሩፋኤል ሆይ ታምራትን የምታደርግ ነህና ታምራቶችም እነግራለሁ። ስለሆነም ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። ሩፋኤል ሆይ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቀነ መላእክትን አስከትለው ወደ እኔ ና። ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድ ጊዜ ሰውንም የእንስሳትን ማኅፀን የምትፈታ አንተ ነህ። ጠላትም ሙት ያስነሳል። ሩፋኤል ሆይ ከላይ ከሰማይ ወርደ የጻድቃን የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ሩፋኤል ሆይ የድኩማን ኃይላቸው አንተ ነህና ምስጋናዬ ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በወልድ በማርያም ስም እማልድሃለሁ። በችሎታዬ መጠን ያቀረብኩልህን ይህንን የምስጋናችን መንሻ አቤቱ ተቀበለኝ። ሩፋኤል ሆይ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆንህ ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎውን ዋጋ ለእኔ ለወዳጅ ስጠኝ። የቅዱስ ሩፋኤል አምላክ ሆይ ከመከራ ሥጋ ከመከራ ነፍስ ሰውረኝ ለዘላለሙ አሜን።